سلام تناست لينك برات النك برانت ملكة شو تشيني اللي تسنيو يكتربوها على يكتب زي النك فيك زاتنا ونجمرنال بكرميام وانا زي نوتشي አዲስ መንግስት ለማዋቀር የሚደረገው ጥረት እንደቀጠለ ነው። በሊኩድና በያህዱት ሀቶራ ፓርቲ መካከል ውጥረት አለ። የእስራኤል ፕሬዝዳንት ኢሳክ ሄርጾግ በባህሬን ጉብኝታቸውን አጠናቀው ወደ ዱባይ ገብተዋል። ደማቅ አቀባበልም ተደርጎላቸዋል። ከሀገሪቱ ፕሬዝዳንት ጋርም ተገናኝተው ያሉ ተብሎ ይጠበቃል። بيودانا سماريا قبلي زارم ي اسرائيل تصتتا هايلوچ شبر فطر ادرگيتن يتترترو قندنيا شبرتنيوچن بقطتر سر اولوال عند فلسطيناويم تگلوال ود ايتيوپيا سنالف بولگا كبابي گدياو اندقتله نو يتباله نو يي بزي انداله رگمو ي اورومو كللاوي منگست منيشاوچ تدق ماسفتات زمچا انقسقاسي لاي ناتشو يميلوس ناتشو እስኪ በነዚህ ርዕሶችና በሌሎችም ለወያየት ባልደረባይ ጋቢ ካጠገብ ያለስ ተናስተኝ ጋቢ ተናስተኝ አይቾ ዛሬ ብዙም አይደለም ዛሬ እዚው አንተና እኔ ፊት ለፊት ነን ፊት ለፊትን ዛሬ እሺ አዲስ መንግስት ለማዋቀር እንደገኘው ማለት ነው ቴላቪቭ ስቱዲዮአችን እንደገኛ አዲስ መንግስት ለማዋቀር የሚካሄደው ሂደት ምንድነው ይሄን ያለው ውስብስብ የሆነው በእውነት እየተጓተተ ያለበት ሁኔታ ነው ያለው ወዲያውኑ ምርጫው እንደተጠናቀቀ ውጤቱ ይፋ እንደሆነ መንግስት የሚቋቋምበት ሁኔታ ተመቻችቷል የሚል ግምት ነው የነበረው ሁሉም እንግዲህ ስለምስማሙ ከዚህም በፊት ያው ብሎክ ያሚን እየተባለ የሚጠራው ማለትም ሁሉም ባንድ ነበር የሚሄዱት ያጋር ፓርቲዎች አዎ ያጋር ፓርቲዎች ማለት ነው በተለይ ተቀናቃኝ ፓርቲው ነው በነበረበት ጊዜ ልክ እንደ አንድ ፓርቲ ነበር ይንቀሳቀሱ የነበረ ከመረጫው በኋላ ግን አሁን ስልጣን የስልጣን ከፈፈል በሚመጣበት ጊዜ ግን ሁሉም የራሱ ጥያቄ አለው አንደኛ መራጮችን ለማስደሰት ወይም ደግሞ እነሱም ደግሞ ለነሱ ቃል የገባውነን ያን ለመፈጸም ሲል ይሄ ያስፈልገኛል ይሄ ያስፈልገኛል የሚለውን የስልጣን ሁኔታ አንደኛ ጽፈት ቤቶችን እንደገናም ደግሞ ከዚያም ከጽፈት ቤቶች ውስጥ ደግሞ የተለያዩ ለዚህ አመች ሆናሉ የሚባሉ ነገሮች እንዲጨመሩለት የሚጠይቁት ጥያቄ ነው በተለይ በዛሬውለት ከሰሞኑ ማለት ነው በከፍተኛ ደረጃ ውዝግብ የነበረው ከጽዮን ታዳቲ ፓርቲ ሊቀመንበር ከበጻለ ስሞትሪች ጋር ነበር ከሱ ጋር ያለው ሁኔታ ተዘግቶ እንደገና ሌላ ክርክር ደግሞ የተከፈተው ከያህዱ ታቶራ ጋር እንደሆነ ነው አሁን የምናየው እነሱም ደግሞ ባንድ በኩል የሚሉት ምንድነው በርግጥ እነሱ ብዙ የጽፈት ቤቶችን አይጠይቁም ሚኒስተር የመሆን ፍላጎት የላቸውም ምክትል ሚኒስተርና ሌሎችን እንደን መስራ ቤቶችን መቆጣጠርና እነሱ ኃላፊነት መውሰድ ይፈልጋሉ በትክክል በዚህ ላይ ነው እንግዲህ እነሱ የሚያተኩሩት እና ለተማሪዎች የሽባ ተማሪ ወይም ደግሞ የሃይማኖታዊ ተማሪዎች ለነሱ ደሞዝ እንዲጨመርላቸው ወይም ደግሞ የሚሰጣቸው ክፍያ በጣም አነስተኛ ስለሆነ ያ እንዲጨመርላቸው የሚለው ያን እንግዲህ ከሌላ ከማንኛውም ሃይማኖተኛ ካሉን ተማሪዎች ጋራ እኩል እንዲሆን ነው የሚሉት በትክክል እንደዛ ነው እንግዲህ የሚለው እነሱ እነዚህ ተማሪዎች ልጆች አላቸው ሚስት አላቸው ቤተሰብ ያስተዳድራሉ ግን ደግሞ ኦሪት መማር አለብን ኦሪት ካልተማርነ ደግሞ ይሄ ዓለም ደግሞ ጸንቶ አይኖርም የሚል አቋም ስላላቸው በዚህ መሰረት በዚህ ነው በዚህ ላይ መግባባት ያለበት ሁኔታ አለ አሁን ከስሞትሪች ለምሳሌ የእጩ ጠቅላይ ሚኒስትር ቢንያሚን ነታንያሁ ለስሞትሪች ከዚህ በፊት በስምምነቱ የተደረሱበት ስምምነቶች አሉ ለምሳሌ ከዚህ በፊት የነበረው የገንዘብ ኮሚቴ የሚባለው የመጣኔ የገንዘብ አደረጃጀት ወይም የቁጥጥር ኮሚቴ የገንዘብ ኮሚቴ አሁን ባዳ ታክሳፊ ያ እዚያ ውስጥ የነበረውን አውጥቶ ወደ ስሞትሪች የሆነ ኃይል አለ ለምሳሌ ምንድነው ሪፎርማ የሚባለውንም በአጠቃላይ ባዳ ተሪፎርማ የሚባለውን ያን ወደዚያ ለማስተላለፍ ነው ያ ከሆነ ደግሞ በባዳ ታክሳፊም ወይም ደግሞ በገንዘብ ኮሚቴ ውስጥ ያለው የያህዱ ታቶራ ሞሸጋፍኒ እሱ ነው ሊቀመንበሩ እሱ ደግሞ ይሄ ከወጣ ደግሞ የኛን ኃይል ያደክመዋል ነው ስለዚህ ይሄንን በጭራሽ ልንተዋንችልም ወይም ደግሞ አሁን ይሄ ምንድነው የሚያመጣው ከስሞትሪች ጋር እንደገና ሌላ ውዝግብ ሊያመጣ ነው በአጠቃላይ በመናይበት ጊዜ በቀላል ወዲያውኑ የሚፈታ መስሎ አይታይም ምክንያቱም
سموتريج عايش يون بلوك للناس في مثال أشوك على ونا وهم دموا الناس دموا شبا كايوس دبلو مياسو كم مايت ميتاوت كالونا ليلة تشجرنا يوم هذا ليلة سموتريج أقوام جنديت نو بونت أوكي دلكن تو أشوا الله هون سوات مكة مجال الله أشوا يساتشوا نا بارتي أشوا سوات مكة مجال الله أشوا ይህን ሰባት መቀመጫ ይዣለሁኝ አሁን ፖፑላሪዝነት አለ ብለው ግን ሁሉን ነገር ለኔ ማለት ይቻላል ወይ እንግዲህ ገደብ እኮ አለው ለአንድ ሰው ለሚፈልገው የፈለከው በህይወት ውስጥ እኮ የፈለከው ነገር አታገኝም መደራደር የሚባል ነገር እኮ አለ በትክክል እንግዲህ በእነሱ በኩል ሚሉት ምንድነው እጩታ ላይ ሚኒስተ ቢኒያም ናታኒያው በእኛ እጅ ነው ሌላ መንግስት ለማቋቋም የሚችልበት መንገድ የለው አዎ ከኛ ውጪ ሌላ መንግስት አዎ ስለዚህ ከሌላ መንግስት ጋር ካቋቋመም ሌላ መንግስት የሚመሰረት ከሆነ ለምሳሌ ከነበኒ ጋንስ ከየሻቴድ ጋር የሚያደርግ ከሆነ በኋላ እነሱ ሜዳውነን የቀን ክንፍ የሚለው ሜዳ ብቻቸውን ይዙታል ማለት ነው ማለትም አይ እሱ የኛነን ትቶ ከነዚያ ጋር መንግስት ላቋቋመ ካሁን በኋላ ድምጻቸው ምሰጡ ነው ለኛ ነው ብለው ከሊኩድ ያለውን በሁሉ ምን ያህል ይወስዱ ይችላል ግን በእውነት ከተነጋገረ ምን ያህል ይወስዱ ይችላል ያን ማወቅ አይቻልም አሁን ያለው ህብረተሰቡ በተለይ ይሄ ያው አሁን ያለው መንግስት በከፍተኛ ደረጃ ህብረተሰቡን አስቆጥቶ ስለነበረ ማለት ማረቦችንም ስላስገቡ ባረቦች እጅ እስካሁን ድረስም የቆዩበት ሁኔታ ስለነበረ መንግስቱ ማለት ነው ህዝቡ ተቆጥቷል በዚህ መሰረት ምን የሚመጣውን ከዛ በኋላ አናውቅም በዛሬው ዕለት ለምሳሌ አሁን የአደረጃጀት ኮሚቴ በክነሴት ውስጥ ያለ ባዳታ ክነሴት እነሱ ባዳ መሳደረት የአደረጃጀት ኮሚቴ እነሱ በዛሬው ውይይት ነበር ውይይቱ ምንድነው አንደኛ አዲስ አፈጉባኤ መምረጥ ከዛ በኋላ ደግሞ ምክትሎችን መምረጥ ማለት ነው በዚህ ላይ ተቀናቃኝ ፓርቲዎችም ምክትሎችን አብረው ይመርጣሉ የጥምር መንግስቱ ደግሞ የሱም ደግሞ ምክትሎችን ይመርጣል ስለዚህ አፈጉባኤው ይመረጣል ከዛ በኋላ የሱም ምክትሎች ከዚህም ሊሆኑ ይችላሉ በዚህ ላይ ስምምነት አልተደረሰም ከፍተኛ ግጭት ነበር በዛሬው ዕለት የቃላት ማለት ነው በዚህ ኮሚቴ በተለይ በራሳቸው በተቀናቃኝ ፓርቲዎች ለምሳሌ አህመድ ቲቢ እሱ እስከዛሬ ድረስ ምክትል ነበር ምክትል አፈጉባኤ አሁን በዚያው መቀጠል አለብን በሚለው ለምሳሌ ቧዝ ቶፖሮቭስኪ እሱ ይህን ላንተ አይገባህም ወይም ደግሞ ለሌሎች አይገባችሁም ያለው ነገር ነበረ በዚህ ላይ ያለው ምንድነው ለክላ ዘዘላሉ ማለትም ገደል ገባ ነው እና በአጠቃላይ በዚህ በኩል መንግስት ያለውም ከፍተኛ ክርክር ውስጥ አሉ እነሱ ባለ ስልጣን ክፍፍል ነው እንደገና ደግሞ ተቀናቃኝ ሆነው ወደፊት መንግስትን ጥላለን የሚሉትም እርስ በራሳቸው እየተጋጩ ነው ያለው ገና ነው ሁሉም ነገር ወደ ፕሬዝዳንቱ ኢሳክ ሄርሶግ ጉብኝት እንዲድስኪ ባህሬን የነበራቸው እየተጠናቀቀው ዱባይ ገብተዋል አቀባበሉም ጥሩ ነበር እንግዲህ አው ዱባይ አቡዳቢ የተባበሩት አረብ ኤሚሬት ዋና ከተማ አቡዳቢ ከዛ ገብተዋል በዚህ መሰረት ከፍተኛ አቀባበል ደማቅ አቀባበል ተደርጎላቸዋል በዛሬው ዕለት ከአገሪቱ ፕሬዝዳንት ጋራ ተገናኝተው የተለያዩ ውይይቶችን በተለይ ንግድንና ኢኮኖሚን በተመለከተ ከፍተኛ ውይይት ያደርጋሉ የሚል ሁኔታ ነው ያለው እንግዲህ ግንኙነታቸው የእስራኤል ሀገርና አሁን እንደምናየው እንግዲህ ባሁኑ ባለው መንግስት ምንድነባ የውጭ ጉዳይ ሚኒስተር የለም ማለት እንችላለን ማን የውጭ ጉዳይ ሚኒስተር የውጭ ጉዳይ ሚኒስተሩ ማን ነው ያየር ላፒር ነው እሱም ደግሞ ተተሸነፈ በኋላም የሚጠብቀው ብቻ ቦታውን ተረከቡና እንደልብ ብጮህ ነው ከዚያ ውጭ ግን ያለውን ነገር ትንሽ ወደ ጎን የተው ይመስላል ከዚህ በፊትም ባለፈው ወር ማለት ነው ሻርማሼ ግብጽ በተደረገው ያየር ንብረት ሁኔታ ተዚያም ደግሞ አልገኝም ብሎ ያ ፕሬዝዳንቱ ነው ይሄዱ በአጠቃላይ እንደምናየው ከሆነ አሁን ፕሬዝዳንት ኢስሐቅ ሄርቶግ ያው እንደው ጉዳይ ሚኒስተር ነው ያገለገሉ መስሎ ይታያል እሺ ወደ ሽብርተኞች ስንመጣ በአገራችን ሽብርፈት አድርጌት ከጊዜ ወደ ጊዜ ትንሽ እየተባባሰ የመጣ መስሎ ይታያል
በትክክል ባይገርምህ አይቾ አሁን ልክ ወደዚህ እንደገባነ አሪኤል አካባቢ ዩዳና በሸምሮን በሚባለው ዩዳና ሰማሪያ እዚያ አካባቢ ፍልስጤሞች ድንጋይ እየወረወሩ ነበረ። እዚያም ያልፉትን መኪናዎች በድንጋይ እየወገሯቸው ነበረ። በዚህ ላይ አንዲት ዩዳዊ ሴት እንደቆሰለች እና በርካታ መኪናዎች ደግሞ ጉዳት እንደደረሰባቸው በዚህ ላይ ተዘግቧል። አሌል ቢቶን ሮዘን የሚባለው ጋዜጠኛ ነው እሱ ይህንን ጉዳይ ይህንን መረጃ ያስተላለፈው። በዛሬው ዕለትም የእስራኤል የጸጥታ ኃይሎች በይሁዳና ሰማርያ ስራቸውን እንደቀጠሉ ወይም ደግሞ ስራቸውን እየሰሩ ያለበት ሁኔታ ነው ያለ። ምንም እረፍት የለም። በዚህ ላይም ያው ቀንደኛ የሚባሉ ለሽብር ፈጠራ ድርጊት የተዘጋጁ ከዚህ በፊትም ሽብር ፈጠራ ድርጊት የፈጸሙ እነሱን በቁጥጥር የዋሉበት ሁኔታ አለ። እንግዲህ ብዙ ነው፣ ብዙ ሌሎችም ደግሞ የሚፈለጉ አሉ። ገና ይቀጥላል ማለት ነው። እና በዚህ ላይ ይህ የእስራኤል የጸጥታ ኃይሎች ከቦታው ገብተው እነዚያን በቁጥጥር ስር ለማዋል በሚሞክሩበት ጊዜ የተለያዩ ድንጋይ በመወርወር እንዲሁም ፈንጅ በማጥመድ እንደገናም ደግሞ የተቀጣጣይ ጠርሙስ ያንም ደግሞ ወደ መኪናቸው በመወርወር ይህንን ድርጊት ሲፈጽሙ ያው አንድ ፍልስጤም በጥይት ተመቶ ሙቷል። ሌሎችም ትንሽ የቆሰሉ አሉ። ወደ 4-5 የሚሆኑ የሚቆሰሉ አሉ ይባላል። ግን ቁስላቸው ምን አይነት ደረጃ እንደሆነ እስካሁን ድረስ አልተነገረም። በዚህ ላይ የፍልስጤም ጠቅላይ ሚኒስትር ያው ከፍተኛ ትችት በእስራኤል ላይ አስተላልፏል። በዛሬው ዕለት ባደረገው የደጋገሙ ነው። ሰሞኑን በጣም በመደጋገም እስራኤል በመተቸት ላይ ይገኛሉ። እስከ ወደ ኢትዮጵያ እንሂድ። ኢትዮጵያ ያለው ተጨባጭ ሁኔታ በአንድ በኩል ከወያኔ ጋር ያለው ድርድር ምን ደረጃ ላይ እንደደረሰ እንደገና ደግሞ በተለይ በወለጋ አካባቢ አሁንም ንጹሃን በግፍ እየተጨፈጨፉ ነው። በትክክል እንግዲህ በአንደኛው ትንሽ ሲረጋጋ በሌላኛው ዚህ በዚህ አካባቢ በእውነት አልተረጋጋም። በጣም ወደ ከሁለት ዓመት በላይ ነው በወለጋ አካባቢ ከፍተኛ ሰቆቃ ውስጥ ነው ሰዎች እዚያ የሚኖሩት ያሉበት ሁኔታ። ገበሬዎች እንደልባቸው ምርታቸውን ራሱ ሰብላቸውን መሰብሰብ እንኳን ያልቻሉበት ሁኔታ ነው ያለ። እንግዲህ በዚህ ላይ ከፍተኛ ግድያ፣ አሁንም በየቀኑ ግድያ አለ። ሰዎችን የመጥለፍና ሰዎችን ይህን ያህል ሚሊዮን ክፈሉ የሚል ሁኔታ ሰዎቹ መቋቋም በማይችሉት ሁኔታ እንደሚታየው ከሆነ በዚያ አረ መንግስት የለም ወይ የሚባልበት ሁኔታ ነው እንግዲህ እየተነገረ የሚገኘው። የመከላከያ ሰራዊቱም ወደዚያ ይገባል ይባላል። አንዳንዴም እዚያ ያሉት የመከላከያ ሰራዊት አባላት አይኛ ትእዛዝ አልተሰጠንም የሚል መልስም የሚሰጡበት ሁኔታ አለ። ሌላው ደግሞ በተለይ ኦነግ ሸኔ መከላከያ ሰራዊት ከገባ በኋላ መከላከያ ሰራዊትንም ገሎ መሳሪያም የዘረፈበት ሁኔታ የታየም ሁኔታም አለ። እንዴት ነው ኦነግ ሸኔ እንዴት ሊጠናከር ይችላል? ኃይሉስ እንዴት ከመከላከያ በላይ ሊሆን ይችላል? እንግዲህ ኃይሉ ከመከላከያ በላይ አይደለም፣ እያየን ነው። እንግዲህ መሬት ላይ እንግዲህ ባንድ እንትን ያ የበላይ ነው ማለት አይቻልም። ስማ እንግዲህ ያ አካባቢ እንግዲህ የጦርነት ቦታ ነው። ይሄ ሽብርተኛ ነው እንግዲህ ኦነግ ሸኔ እንግዲህ ሽብርተኛ ቡድን ነው እንግዲህ ህዝብ ንጹሃን ህዝብን በግፍ የሚጨፈጨፍ ነው። ሰውን እየጨፈጨፍ እያሳደደ ነው ያለው። ኦኬ ሽብርተኛ ምን ወርከ በጥያቄ ምልክት እናስቀምጠውና እንደዚህ አይነት ችግር ካለበት ቦታ መከላከያ ሰራዊት ምን ይሰራል? መከላከያ ሰራዊት ማለት እኮ የሀገሪቱን ደህንነት የሚጠብቅ ነው፣ ዋስትና የሚያስጠብቅ ነው። እዛ ቦታ ለምን ተመጣጣኝ የሆነ ኃይል መላክ አይቻልም ወይ? ጥያቄው ያለ ሴራ ብዙም የሚንቀሳቀስ ነገር የለም። ሴራ ይኖራልኝ። አሁንም እኮ እንደሚታየው በተለይ የኦሮሚያ ክልላዊ መንግስት እነሱ በዚህ ላይ ስራ እየሰሩ አይደለም የሚባል ሁኔታ ነው ያለ። በትላንትናው ዕለት አብን የአማራ ንቅናቄ ፓርቲ እሱም መግለጫ አውጥቶ ነበር። ጠቅላይ ሚኒስትሩ የተናገሩት ቃል ባለፈው ሳምንት እንደሆነ ቀን የኦሮሚያ ክልላዊ መንግስት ምንድን ነው ሚኒሻ ሌሊት ግን ኦነግ ሸኔ ብሎ የተናገሩበት ነገር አለ። ምንድን ነው የሚያሳየው? ይሄ አለ እኮ ይኮ ማለትም ቅድም አንተም እንዳልከው ሴራ ማለት እኮ ከዚያው መደበኛው ኃይል ህግ ማስከበር ያለበት እሱም አብሮ እየገባ ከዚያ ውስጥ ጣልቃ አለበት እየተባለ ያለበት ነው። አንድ አረፍተ ነገር በትግራይ በኩል እዚያ
የሰላሙ ሂደት ከ60% በላይ የሚሆኑ ታጣቂዎች ትጥቃቸውን እያስረከቡ ነው። ትጥቅ የመፍታት ሁኔታ እየተባለ ነው። ሌላው ደግሞ ደብረጽዮንና በውጭ ያሉት የትግራይ የህወሓት ደጋፊዎች ተፋጠዋል ማለት ይቻላል። ጋቢ አመሰግናለሁ። ክራትና ክራን ተመልካቾቻችን የቀቱ ብሮሃ ለዶክተር ዜና ክፍለ ጊዜያችን ነበር። በምሽቱ በድጋሚ በምሽቱ ዶክተር ዜና ክፍለ ጊዜያችን እስከምንገናኝ መልካም ቆይታ።